የኢትዮጵያ የሲቪል ማኅበረሰብ ድርጅቶች ሕግ የተጠቃሚዎች መመሪያ። ይህ በድምፅ የተዘጋጀው መመሪያ የቀረበው በአፍሪካ ሲቪል ሊደርሺፕ ፕሮግራም፣ በኢ.ፌ.ዲ.ሪ ሲቪል ማኅበረሰብ ድርጅቶች ኤጀንሲ እና በሲቪል ሶሳይቲ ሪሶርስ ሴንተር በጋራ ትብብር ነው። ምዕራፍ 6 በአዲሱ አዋጅ የተካተቱ የሥራ ጉዳዮች። የሥራ ነጻነት። ይህ በአዲሱ አዋጅ ከተጠበቁት መሰረታዊ መብቶች አንዱ ነው። የሲቪል ማህበረሰብ ድርጅቶችም አላማቸውን ለመምረጥና ለመንቀሳቀስ ነጻ ናቸው። የሲቪል ማህበረሰብ ድርጅቶችም በፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ እንዲሁም ከማህበረሰቡ ፖሊሲ ጉዳዮች ጋር የተያያዙ ጉዳዮች ላይ ሁሉ መስራት ይችላሉ። ከዚህ አንጻር የአዋጁ አንቀጽ 62 ማንኛውም ድርጅት የተቋቋመበትን ህጋዊ አላማ ለማሳካት በየትኛውም ህጋዊ ስራ ላይ የመሰማራት ሙሉ መብት እንዳለው ይደነግጋል። በዚህም የአዋጁ የሥራ ነጻነትን በሙሉ ሁኔታ የሚሰጥና ከኢ.ፌ.ዲ.ሪ ህገ መንግስትና ዓለም አቀፍ የሰብአዊ መብት ስምምነቶች ጋር አብሮ የሚሄድ ነው። ይህ እንዳለ ሆኖ የሲቪል ማህበረሰብ ድርጅቶች አህጉራዊ፣ ክፍለ አህጉራዊና ሀገራዊ ወይም ክልላዊ ዓላማ ይዘው ሊንቀሳቀሱ ይችላሉ። በአዋጁ አንቀጽ 62 ንዑስ 4 በግልጽ እንደተቀመጠው ድርጅቶች የሚያከናውኗቸው ስራዎች ጋር ግንኙነት ወይም ተያያዥነት ያላቸውን በስራ ላይ ያሉ ህጎች፣ ፖሊሲዎች፣ አሰራሮች እንዲለወጡ ወይም እንዲሻሻሉ፣ አዲስ ህጎችና ፖሊሲዎች እንዲወጡ ሀሳብ ማቅረብ ይችላሉ። የሲቪል ማህበረሰብ ድርጅቶች ስለ መንግስት ህግ ወይም ፖሊሲዎች ትችትን እንዲያቀርቡ አሊያም ሰብአዊ መብቶችን እና መሰረታዊ ነጻነቶች እንዲጠበቁና እንዲጎለብቱ መሞገትና መወትወት እንዲችሉ ተጠብቀዋል። ለዚህ ጠቅላላ ድንጋጌ ጥቂት ገደቦች ይኖሩታል። ከነዚህም የመጀመሪያው ህጋዊ ያልሆኑ ተግባራት ላይ መሳተፍ አይችሉም። እነሱም በድርጅቶች መተዳደሪያ ደንብ ከተጠቀሱት ተግባራት ውጪ በሌሎች ህጎች የተከለከሉ ወይም እንደ ወንጀል ከሚቆጠሩ እንቅስቃሴዎች መቆጠብ ይኖርባቸዋል። ሁለተኛ፣ የውጭ ድርጅቶች ወይም በውጭ ዜጎች ኢትዮጵያ ውስጥ የተመሰረቱ ድርጅቶች በሌሎች ህጎች እስካልተፈቀደላቸው በቀር በመራጮች ትምህርት፣ በምርጫ መታዘብና ፖለቲካ ፓርቲዎችን መወትወት ላይ መሳተፍ አይችሉም። በሶስተኝነት፣ ለአጠቃላይ ማህበረሰቡ ወይም ለሶስተኛ ወገን ጥቅም የሚሰሩ ድርጅቶች የሴቶችን፣ የህፃናትን፣ የአካል ጉዳተኞችን፣ የአዛውንቶችንና ሌሎች ተጋላጭ የህብረተሰብ ክፍሎችን ፍላጎት ግምት ውስጥ በማስገባት መስራት አለባቸው። በአራተኛ ደረጃ ድርጅቶች እንቅስቃሴያቸው በሌሎች ህጎች ልዩ ፍቃድ መጠየቅ አለመጠየቁን ማረጋገጥ ይኖርባቸዋል። ያልተፈቀዱ ተግባራት፣ እባክዎን የሚከተሉትን ተግባራት መከልከላቸውን ይገንዘቡ። አንደኛ፣ ህጋዊ ያልሆኑ ተግባራት። ሁለተኛ፣ የውጭ ድርጅቶች ያለ ፍቃድ የሚያደርጉት የመራጮች ትምህርትና የፖለቲካ ፓርቲዎች ውትወታ። ሶስተኛ፣ ተጋላጭና የተገለሉ የማህበረሰብ ክፍሎችን አለማካተት። አራተኛ፣ በሌሎች ህጎች ልዩ ፍቃድ የሚጠይቁ ስራዎች ላይ መሰማራት። ሀብት የማፈላለግ፣ የመቀበልና የመጠቀም መብት። የሲቪል ማህበረሰብ ድርጅቶች ህልውናቸው እንዲቀጥልና አላማቸውን ለማስፈጸም ሀብት ያስፈልጋቸዋል። ለዚህም ሀብት የማግኘት መብት ከመደራጀት መብት መሰረታዊያን አንዱ ነው። ለዚህም የሲቪል ማህበረሰብ ድርጅቶች የሚከተሉትን መብቶች የሚያካትቱ መብቶች ሊኖራቸው ይገባል። አንደኛ፣ የፋይናንስ ሀብት ማለትም ልገሳዎች፣ እርዳታዎች፣ በግል የሚደረጉ ፈንዶች፣ የአባልነት ክፍያ፣ ከህዝብ የሚሰበሰብ ገቢ፣ የገቢ ማሰባሰቢያ እንቅስቃሴዎች ናቸው። ሁለተኛ፣ በአይነት የሚደረጉ ልገሳዎች ማለትም እቃዎች፣ አገልግሎቶችና የተለያዩ ምርቶች። ሶስተኛ፣ የተለያዩ ቁሶች ማለትም የቢሮ እቃዎች፣ የአይቲ እቃዎችና የመሳሰሉት። አራተኛ፣ የሰው ሀብት ማለትም ሰራተኞች። አምስተኛ፣ ዓለም አቀፍ ድጋፎችን። ስድስተኛ፣ የተለያዩ እድሎች ማለትም የስልጠናዎች፣ የሙግት ስብሰባዎችና የሽርክና ህንጻዎች። በፓሪሱ የእርዳታ ውጤታማነት ድንጋጌና በአክራ አጀንዳ ለተግባር መንግስታትና ለጋሾች የሲቪል ማህበረሰብ ድርጅቶች ለልማት የሚያደርጉትን አስተዋጽኦ ለማሳደግ የማስቻያ ሁኔታዎችን የፋይናንስ ድጋፍ በማድረግ እንዲፈጥሩ ይደነግጋሉ። ዓለም አቀፍ የሲቪልና የፖለቲካ መብቶችን አስገዳጅ የሆኑ ትርጓሜዎችን እንዲሰጥ ስልጣን የተሰጠው የተመድ የሰብአዊ መብት ጉባኤ የሲቪል ማህበረሰብ ድርጅቶችን ሀብት የማግኘት መብት የሚከላከሉ የተለያዩ ትርጓሜዎችን፣ ድንጋጌዎችን፣ ውሳኔዎችንና ሪፖርቶችን አስቀምጧል። በተመሳሳይ መልኩ የአፍሪካ የሰብአዊና ህዝባዊ መብቶች ኮሚሽን የመሰብሰብና የመደራጀት መብቶች መመሪያዎች
መንግስታት ለትርፍ ላልሆኑ አላማዎች ተደራጅቶ ሀብትን የማሰባሰብ የመቀበልና የመጠቀም መብትን ቆና የሚሰጡ ህጎች እንዲደነግጉ ጥሪ ያቀርባል። ከዚህም ጋር ተያይዞ አዲስ አበባ የሲቪል ማህበረሰብ ድርጅቶች ከማንኛቸውም ህጋዊ ምንጭ ገቢ እንዲያገኙና እሱንም እንዲያስጠብቁ ቆና ይሰጣል። በአዋጁም አንቀጽ 61 ንዑስ 4 እንደተጠቀሰው የሲቪል ማህበረሰብ ድርጅቶች የሚንቀሳቀስና የማይንቀሳቀስ ንብረት ባለቤት የመሆን ንብረት የማስተዳደርና የማስተላለፍ መብት አላቸው። እንዲሁም አላማቸውን ለማስፈጸም ከማንኛውም ህጋዊ ምንጭ ፈንድ የመቀበልና የመጠቀም መብቶች አሏቸው። በተጨማሪም አዋጁ በማናቸውም ህጋዊ ንግድና ኢንቨስትመንት እንዲሁም በሌሎች ገቢ ማሰባሰቢያ ስራዎች ላይ እንዲሳተፉም ይፈቅዳል። የሲቪል ማህበረሰብ ድርጅቶች የንግድ ድርጅቶች ውስጥ ሼር የሚያስ ገቢ ማሰባሰብና ከማናቸውም ለጋሾች እንዲሁም ግለሰቦች እና የግል ድርጅቶች ስጦታንና ልገሳን መጠየቅ ይችላሉ። አዋጁ ሀብት የማግኘት መብትን ሲፈቅድ የሲቪል ማህበረሰብ ድርጅቶች ተጠያቂነታቸውንም ለማረጋገጥ ጥንቃቄዎችን አስቀምጧል። ለዚህም አዋጁ ማንኛውም ከድርጅቱ ጋር ግንኙነት ላለው ሰው በቀጥታም ሆነ በተዘዋዋሪ የሲቪል ማህበረሰብ ድርጅቶች ግለይ ጥቅም እንዳያቀርቡ ይከለክላል። በአዋጁ አንቀጽ 62 ንዑስ 11 በመርህ ደረጃ እንደተቀመጠው ማናቸውም የድርጅት አባል አመራርና ሰራተኞች ስራቸውን በሚያከናውኑባቸው ወቅት የድርጅቱን ጥቅም የማስቀደምና ከነሱ ጥቅም ጋር እንዳይጋጭ ተገቢውን ጥንቃቄ ማድረግ ኃላፊነት አለባቸው ይላል። አዋጁ በግልጽ እንዳስቀመጠው የድርጅቱ ገቢና ሀብት ለግለሰቦች እንዳይካፈል ይከለክላል። የሲቪል ማህበረሰብ ድርጅቶች መተዳደሪያ ደንብ ውስጥም በአዋጁ አንቀጽ 60 ንዑስ 1 መሰረት የድርጅቱ ገቢና ሀብት ለአባላት እንዲሁም ለሰራተኞች በህግ ከተፈቀደ አገልግሎት ክፍያ በስተቀር ሊከፋፈል የማይችል መሆኑን መያዝ እንዳለበት ይደነግጋል። በተጨማሪም አዋጁ የሲቪል ማህበረሰብ ድርጅቶች በመተዳደሪያ ደንባቸው ውስጥ የድርጅቱ አባላት ሆኑ ወይም ሰራተኛ በመሆናቸው ብቻ በድርጅቱ ሀብት ላይ ምንም አይነት መብት እንደሌላቸው በግልጽ ማስቀመጥ እንዳለባቸው ይደነግጋል። ውስጣዊ የፋይናንስ ቁጥጥር ስርዓት። ውስጣዊ የፋይናንስ ቁጥጥር ስርዓት መኖር የፈንድ አያያዝ በመቆጣጠር የሲቪል ማህበረሰብ ድርጅቶች ሀብታቸውን ይጠብቃል። ይህም ለጋሾችና የሚመለከታቸው አካላት የድርጅቱ ሀብት በጥንቃቄ ለቆመለት አላማ ብቻ መዋሉን በማረጋገጥ አንድነትንና ውጤታማነትን ያረጋግጣል። የሲቪል ማህበረሰብ ድርጅቶች ለህብረቶች አባላት ካልሆነ በስተቀር ትርፍን ለአባላት ማከፋፈል አይችሉም። ከንግድና ኢንቨስትመንት የሚሰበሰቡ ትርፍ ለአባላት አይተላለፍም። ከገቢ ማስገኛ እንቅስቃሴዎች የተገኙ ገቢዎችና ሀብቶች ለድርጅቱ ሰራተኞች ጥቅም አይተላለፉም። ከንብረቶች ማስወገድ የሚተርፉ ቃዎችን ለአባላት ጥቅም ወይም ከድርጅቱ አላማ ውጪ ላሉ ተግባራት አይውሉም። ድርጅቱ በሚፈርስበት ጊዜ ንብረቱ ለሌላ ተመሳሳይ ድርጅት አሊያም ለመንግስት ይተላለፋል። የጥቅም ግጭት እንዳይኖር ተገቢውን እርምጃ መወሰድ ይኖርበታል። የሲቪል ማህበረሰብ ድርጅቶች አመራር። አንድ የሲቪል ማህበረሰብ ድርጅት የህብረተሰቡን ጥቅም ለማረጋገጥ ውስጣዊ ቁጥጥር ስርዓት ሲኖረው መልካም አስተዳደርን እየተገበረ ነው ማለት ነው። የሲቪል ማህበረሰብ ድርጅቶች አቋም የተወሰኑ አስገዳጅ ሁኔታዎችን በማስቀመጥ ድርጅቶች አወቃቀራቸውንና አስተዳደራቸውን የመወሰን መብት ያስቀምጣል። ስለዚህ የሲቪል ማህበረሰብ ድርጅቶች የውስጥ አመራራቸውን፣ አወቃቀራቸውን፣ መሪዎቻቸውን የሚመርጡበት ደንቦችን፣ ውስጣዊ የተጠያቂነት ዘዴዎችን እንዲሁም ሌሎች ፍላጎታቸውን የሚወስኑ ውስጣዊ አሰራሮችን ለመምረጥ ነጻ ናቸው። ከሲቪል ማህበረሰብ ድርጅቶች አካላት ውስጥ ምንጊዜም ጠቅላላ ጉባኤው የበላይ ውሳኔ ሰጪ አካል ሲሆን ውሳኔዎቹና አቅጣጫዎቹንም ከሌሎች ድርጅቱ አካላት የበለጠ ገዥ ነው። ለእያንዳንዱ ውሳኔዎች ጠቅላላ ጉባኤውን መጥራት ስለማይቻል ድርጅቱ ማዕከላዊ ቦርድ ወይም አስፈጻሚ ኮሚቴ አቋቁሞ የማህበሩን የዕለት ተዕለት ተግባራት እንዲከታተል ማድረግ ይቻላል። በሌላ በኩል ቦርድ መር ድርጅቶች በአንቀጽ 65 የተጠቀሱትን መስፈርቶች ግንዛቤ ውስጥ በማስገባት አመራሮቻቸውን መምረጥ ይችላሉ። በሲቪል ማህበረሰብ ድርጅቶች ዘርፍ መልካም አስተዳደር ማለት ግልጽ የሆነ የውሳኔ መስጠት ሂደት ማለትም ለትርፍ ያልተቋቋመ ድርጅት አመራር ውጤታማና ተጠያቂነት በተሞላበት መንገድ ሀብትን ሲመራና በጋራ አሴቶች መሰረት ስልጣንን ሲጠቀም ነው። ሆኖም የሲቪል ማህበረሰብ ድርጅቶች መስራቾች ወይም አባላት ትኩረት ሊሰጣቸው የተወሰኑ ገደቦች ወይም መርሆዎች አሉ። እነሱም አንደኛ፣ የሲቪል ማህበረሰብ ድርጅት አባልነት በበጎ ፈቃደኝነት የተመሰረተና ማንኛውም በድርጅቱ የተጠቀሱትን የአባላት መስፈርቶች ያሟላ ግለሰብ
አባል የመሆን መብትን እንዳለው ነው። ሁለተኛ ውሳኔ በመስጠት ሂደት ውስጥ ሁሉም አባል እኩል ድምጽ አለው። ሶስተኛ የድርጅቶች አመሰራረትና ውስጥ ያስተዳደር በዲሞክራሲ መርሆች ካርሎ የጸዱ ነጻና ገለልተኛ መሆን እንዳለባቸው ነው። አራተኛ የድርጅቱ የቦርድ አባልም ሆነ ያስፈጻሚ ኮሚቴ አባል በተመሳሳይ ጊዜ የድርጅቱ ኦፊሰር ወይንም ሰራተኛ ሆኖ ሊቀጠር አይችልም። ሪፖርትና ቁጥጥር። የሪፖርት አይነቶችና የሚቀርቡበት ጊዜ። የሲቪል ማህበረሰብ ድርጅቶች ለኤጀንሲውና ለማህበረሰቡ የገንዘብ እንቅስቃሴያቸውንና የሥራ ክንውናቸውን ሪፖርት እንዲያደርጉ መጠየቅ አግባብ ነው። የድርጅቶቹን ግልጽነትና ተጠያቂነት ለማረጋገጥ የሲቪል ማህበረሰብ ድርጅቶች የገንዘብ እንቅስቃሴ በሚመለከት ለተገቢው የመንግስት አካል ለለጋሾችና ለተጠቃሚዎች ሪፖርት እንዲያቀርቡ ሊጠየቁ ይችላሉ። ከዚህ በተጨማሪም በኢኮኖሚ ዘርፎች ላይ የሚንቀሳቀሱ ድርጅቶች የታክስ ክፍያቸውን እንዲመዘግቡ መጠየቅ አግባብ ነው። ይህ ሲሆንም በሌላ የታክስ ከፋዮች ላይ የሚፈጸሙ ህግ በድርጅቶቹም ላይ ተፈጻሚ ይሆናል። ለአነስተኛና ትልቅ ድርጅቶች የሚጠየቀው የሪፖርት ደረጃ አንድ ላይሆን ይችላል። በቂ ሀብት ያላቸው ትልቅ የሲቪል ማህበረሰብ ድርጅቶች ሪፖርት በሚያደርጉበት ወቅት ሪፖርቱን በሚመለከቱ አጠቃላይ መስፈርቶች መሟላት ሲኖርባቸው፣ አነስተኛ የሲቪል ማህበረሰብ ድርጅቶች ከተወሰኑ መስፈርቶች ነጻ ሊደረጉ ይችላሉ። አሁን ያለው የህግ ስርዓት የሲቪል ማህበረሰብ ድርጅቶች የራሳቸውን ተጠያቂነትና ግልጽነት እንዲያሰፍሩ የሚያበረታታ ነው። በዋጁ አንቀጽ 71 መሰረት ሁሉም ድርጅቶች የገንዘብ እንቅስቃሴያቸውን የሚያሳይ ተቀባይነት ባለው የሂሳብ አሰራር ስልት የተዘጋጀ የሂሳብ መዝገብ የማቅረብ ግዴታ አለባቸው። ነገር ግን አነስተኛ አመታዊ በጀት ያላቸው ድርጅቶች አመታዊ በጀታቸው ከ200,000 ብር የማይበልጥ ሲሆን በራሳቸው በድርጅቶቹ የተዘጋጀ የሂሳብ መግለጫ ማስገባት ይችላሉ። ከዚህ በተጨማሪ ህጉ የድርጅቱን ኃላፊዎች ቢያንስ የአምስት አመት የሂሳብ ቅጂ እንዲያስቀምጡ ያስገድዳል። በገንዘብ እንቅስቃሴ ሪፖርት ወይም በለጋሾች አሊያም በመንግስት አካል ጥያቄ መሰረት ኤጀንሲው ድርጅቱን ተጨማሪ ነገሮችን ሊያስቀርበው ወይም በውጭ ኦዲት እንዲመረመር ሊያደርገው ይችላል። ሪፖርት። ህጉ የሲቪል ማህበረሰብ ድርጅቶችን አመታዊ የሥራ ክንውን ሪፖርት እንዲያቀርቡ ይጠይቃል። ሪፖርቱ ለተጠቃሚዎችና ለማህበረሰቡ ክፍት መሆን አለበት። የሲቪል ማህበረሰብ ድርጅት አመታዊ ሪፖርቱን የበጀት አመቱ ከተጠናቀቀ 3 ወራት ውስጥ ሳያቀርብ ሲቀር ኤጀንሲው የድርጅቱ አስተዳደሪም ሆነ መደበኛ ፍርድ ቤት ይግባኝ መብቱ እንደተጠበቀ ሆኖ አስፈላጊውን ማስተዋቂያ በመስጠት እንዲፈርስ ሊወስን ይችላል። ኤጀንሲው ድርጅቱ በ30 ቀናት ውስጥ መጥቶ እንዲያሳውቅ በጋዜጣ ሊጠራውም ይችላል። ሆኖም ድርጅቱ በተሰጠው ጊዜ ካልቀረበ ኤጀንሲው ድርጅቱን እንዲፈርስና ከመዝገብ ላይ እንዲሰረዝ ሊወስን ይችላል። ይህም እየሰሩ ያልሆኑ ድርጅቶችን ከሲቪል ማህበረሰብ ድርጅቶች ዝርዝር ለመሰረዝ ይጠቅማል። ኤጀንሲው በቂ ምክንያት ካለው ለሲቪል ማህበረሰብ ድርጅቱ አስፈላጊውን ማስጠንቀቂያ በመስጠት በስራ ሰዓት የድርጅቱን ደብተር፣ የሂሳብ መዝገብ፣ የሰነዶችና የስራ ክንውን የመመርመር መብት አለው። ይህን መሰል ምርመራ የሚደረግበት ጊዜ ኤጀንሲው የድርጅቱን የየለት ስራዎች በማይጎዳ መልኩ ማድረግ ግን ይኖርበታል። እርምጃዎች። ከኤጀንሲው ስልጣናት መካከል አንዱ የሲቪል ማህበረሰብ ድርጅቶችን ስራዎች በህግ አግባብ መከናወናቸውን ለማረጋገጥ አስፈላጊውን ክትትልና ቁጥጥር ማድረግ ነው። ኤጀንሲው ከህዝብ፣ ከለጋሽ አካላት ወይም ከመንግስት ተቋማት ጥቆማዎች ወይም በራሱ በኤጀንሲው የሲቪል ማህበረሰብ ድርጅቱ ሪፖርት ምርመራ መሰረት በሲቪል ማህበረሰብ ድርጅቶቹ ላይ ምርመራ ሊጀምር ይችላል። ኤጀንሲውም የምርመራ ውጤቱን ተከትሎ የተለያዩ እርምጃዎችንም ሊወስድ ይችላል። እርምጃዎቹም ምክረ ሀሳቦችን የማቅረብ፣ ድርጅቶችን የማገድ ወይም የማፍረስ ውሳኔ ሊሆን ይችላል። በጠቅላላው ህጉ የሲቪል ማህበረሰብ ድርጅቶችን ኃላፊነትና ተጠያቂነት ለማረጋገጥ የተለያዩ መሳሪያዎችን ያስቀምጣል። እነዚህም አንደኛ ለውጥን የማሳወቅ ግዴታ፣ ሁለተኛ የመዝገባ ምስክር ወረቀትን በይፋ የማስቀመጥ ግዴታ፣ ሶስተኛ ሲጠየቅ ህልውናን የማረጋገጥ ግዴታ፣ አራተኛ የሂሳብ መዝገብ የመያዝ ግዴታ፣ አምስተኛ አመታዊ የሂሳብ መግለጫን የማስገባት ግዴታ፣ ስድስተኛ አመታዊ የስራ ክንውን ሪፖርቱን ለኤጀንሲው ማቅረብ ግዴታ፣ ሰባተኛ አመታዊ ሪፖርት ለህዝብ ክፍት የማድረግ ግዴታ፣ ስምንተኛ የባንክ ሂሳብ የመክፈት ግዴታና የባንክ ሂሳብ ወይም ፊርማዎችን ለውጥ የማሳወቅ ግዴታ፣ ዘጠነኛ ማንኛውም የሲቪል ማህበረሰብ ድርጅት የባንክ ሂሳብ ለመክፈት በቅድሚያ ከኤጀንሲው ፍቃድ የማግኘት ግዴታ ናቸው። ከኤጀንሲው የቁጥጥር ኃላፊነት ትይዩ በሆነ መልኩ
ህጉ የሲቪል ማህበረሰብ ድርጅቶችን የመሰማትና ወደ መደበኛ ፍርድ ቤት ማምራት መብታቸውን ያረጋግጣል። መዋሃድ፣ መከፈልና መለወጥ። የሲቪል ማህበረሰብ ድርጅቶች በተለያዩ ምክንያቶች እርስ በርስ ለመዋሃድ ወይም ለመከፈል አሊያም ወደ ሌላ አደረጃጀት ለመለወጥ ሊወስኑ ይችላሉ። መዋሃድ ማለት ሁለት ወይም ከዛ በላይ የሆኑ የሲቪል ማህበረሰብ ድርጅቶች መቀላቀል ማለት ሲሆን የድርጅቶቹ ሀብትና እዳቸው አዲስ በውህደት ወደ ተፈጠረው ድርጅት ይተላለፋል ማለት ነው። በሌላ አገላለጽ በውህደት ወቅት ቀድሞ ከነበሩት ሁለት የሲቪል ማህበረሰብ ድርጅቶች የአንዱ ማንነት ወደ ሌላኛው ቀድሞ ወደ ነበረው የሲቪል ማህበረሰብ ድርጅት ይዋሃዳል፣ ወይም ቀድሞ የነበረው አንድ ወይም ከዛ በላይ የሆኑ የሲቪል ማህበረሰብ ድርጅቶች አንድ አዲስ የሲቪል ማህበረሰብ ድርጅት ይተላለፋል ማለት ነው። ይህም የሚሆነው የቀደመ ሀብትና እዳቸው ወደ አዲሱ የሲቪል ማህበረሰብ ድርጅት በማስተላለፍ ይሆናል። የሲቪል ማህበረሰብ ድርጅቶች ወደ ሁለት ወይም ከዛ በላይ ወደ ሆኑ ራሳቸውን ይችላሉና ህጋዊ ሰውነት ወዳላቸው የሲቪል ማህበረሰብ ድርጅቶች ሊከፈል ይችላል። አዲሱ ድርጅትም የቀድሞውን ድርጅት ስራዎች ሊያከናውን ይችላል። የተከፈሉት የሲቪል ማህበረሰብ ድርጅቶች ከቀደመው ድርጅት የተለየ ስራ የመስራት ብቻ ሳይሆን የተለየ አደረጃጀትንም ሊይዙ ይችላሉ። ለምሳሌ በአባልነት ላይ የተመሰረተ የሲቪል ማህበረሰብ ድርጅት ለሁለት ተከፍሎ አንዱ አባላትን መሰረት ያደረገ ሲሆን ሌላኛው ደግሞ ቦርድ መር የሲቪል ማህበረሰብ ድርጅት ሊሆን ይችላል። በተመሳሳይ የቦርድ መር ሆኖ የተመሰረተ የሲቪል ማህበረሰብ ድርጅት አባልነትን መሰረት ወዳደረገ የሲቪል ማህበረሰብ ድርጅት መቀየር ይችላል። በዚህ ሁሉ መዘንጋት የሌለበት የቀድሞ ድርጅት መብትና ግዴታዎች ወደ ተከፈለው ወይም ወደ ሌላ አደረጃጀት ወደ ተቀየረው ድርጅት የሚተላለፍ መሆኑን ነው። አዲሱ ህግ የሲቪል ማህበረሰብ ድርጅቶችን መዋሃድ፣ መከፈልና ወደ ሌላ የሲቪል ማህበረሰብ አደረጃጀት መቀየርን ፈቅዷል። ይህን የመሰሉት ውሳኔ በሲቪል ማህበረሰብ ድርጅቶቹ ከፍተኛ አመራሮች ያለማንም ጣልቃ ገብነት እና ተጽዕኖ መደረግ አለበት። አዲሱ ህግ የሲቪል ማህበረሰብ ድርጅቶችን መዋሃድ፣ መከፈልና ወደ ሌላ የሲቪል ማህበረሰብ አደረጃጀት መቀየርን ፈቅዷል። ይህን መሰሉም ውሳኔ በሲቪል ማህበረሰብ ድርጅቶቹ ከፍተኛ አመራሮች ያለማንም ጣልቃ ገብነትና ተጽዕኖ መደረግ አለበት። ምንም እንኳን በህጉ ላይ በግልጽ ባይቀመጥም የሲቪል ማህበር ድርጅቶች የንግድ ድርጅት ለመመስረት መዋሃድ፣ መከፈል ወይም መቀየር አይችሉም። አስተዳደሪ እርምጃዎች የአዋጁ ክፍል 5 መንግስት ህዝብን ከመጭበርበርና ከመብት ጥሰት ለመጠበቅ የሚወስዳቸውን እርምጃዎች ያስቀምጣል። በቀጣይ እንደምንመለከተው ህጉ የሲቪል ማህበረሰብ ድርጅቶች በተናጠል ወይም በጋራ የራሳቸውን ተጠያቂነትና ግልጽነት እንዲያሰፍኑ ያበረታታል። ኤጀንሲው የሲቪል ማህበራት አዋጁን ወይም የራሱን ህጎች ወይም ደንቦች በሚጥሱ የሲቪል ማህበረሰብ ድርጅቶች ላይ አስተዳደሪ እርምጃ ሊወስድ ይችላል። የህግ ጥሰቶቹ የሚከተሉት ሊሆኑ ይችላሉ። አንደኛ፣ አመታዊ ሪፖርት አለማቅረብ ወይም ሪፖርቱን ማዘግየት። ሁለተኛ፣ ሐሰተኛ ሪፖርት ማቅረብ። ሶስተኛ፣ በህጉ ላይ ያሳውቁ ተብሎ የተጠቀሱ ለውጦችን አለማሳወቅ። አራተኛ፣ ህገ ወጥ ከሆነ ምንጭ ገንዘብ መቀበል ወይም በህገ ወጥ ስራ ላይ መሳተፍ ናቸው። ስለሆነም እንደ ድርጅቱ ጥፋት ባህሪና ክብደት ኤጀንሲው ወይም ቦርዱ አሊያም ፍርድ ቤት የተለያዩ አይነት እርምጃዎችን ሊወስዱ ይችላሉ። በህጉ ላይ የተቀመጡት እርምጃዎች ሂደታዊ ሲሆኑ ይግባይ ሊጠየቅባቸውም የሚችሉ ናቸው። ይህ ክፍል በህጉ ላይ የተዘረዘሩ ዋና ዋና እርምጃዎችንና የመቆጣጠሪያ መንገዶችን የሚዳሰሱበት ይሆናል። ማስጠንቀቂያ። ህጉ ሁለት አይነት ማስጠንቀቂያዎችን ያመለክታል። እነዚህም ምክረ ሐሳብና ጥብቅ ማስጠንቀቂያዎች ናቸው። የድርጅቱ ድርጊት ቀላል የሚባል ጥፋት ከሆነና ጥፋቱን በማስተካከያ እርምጃ ይስተካከላል ብሎ ካመነ ኤጀንሲው የሲቪል ማህበረሰብ ድርጅቱ ሊወስድ ስለሚገባው የማስተካከያ እርምጃዎች ላይ ምክረ ሐሳቡን ይሰጣል። ኤጀንሲውም ምክረ ሐሳቡን ባቀረበበት ጽሑፍ የተፈጸመውን የህግ ጥሰት፣ ሊደረግ ስለሚገባው ማስተካከያና ማስተካከያውን በምን ያህል ጊዜ ውስጥ መስተካከል እንዳለበት ማስቀመጥ ይኖርበታል። ድርጅቱም የተሰጠውን ምክረ ሐሳብ ያልተገበረ እንደሆነ ወይም የፈጸመው ጥፋት ከባድ የሚባል ከሆነ ኤጀንሲው ለድርጅቱ ጥብቅ ማስጠንቀቂያ ይሰጣል። በአጠቃላይ ኤጀንሲው የሲቪል ማህበረሰብ ድርጅቱ ህግን ወይም የራሱን መተዳደሪያ ደንብ እየጣሰ መሆኑን ከደመደመ ማስተካከያዎችን ሊያዝ፣ ከዛም አልፎ ጥብቅ የጽሑፍ ማስጠንቀቂያ ሊሰጥ ይችላል። እገዳ። አዲሱ የሲቪል ማህበረሰብ ድርጅቶች ህግ ድርጅቶች ሊታገዱ፣ ሊፈርሱና ከመዝገብ ሊሰረዙ የሚችሉበትን ሁኔታዎች ጨምሮ በማን ሊፈርሱ እንደሚችሉ ያስቀምጣል።
በህጉ ከተጠቀሱ አስተዳደር የርምጃዎችን ማንዱ የኤጀንሲው ዳይሬክተር ድርጅቱ ከባድ የህግ ጥሰት መፈጸሙን ሲያረጋግጥና በዚህም ምክንያት የድርጅቱን እንቅስቃሴ ማገድ አስፈላጊ ሆኖ ሲያገኘው የህግ ትዕዛዝ ሊሰጥ የሚችል መሆኑን ነው። ይህም ዳይሬክተሩ ጥፋቶች እንዳይባባሱ በጊዜያዊነት ሊወስድ የሚችለው እርምጃዎች መካከል አንዱ ነው። በገዳው ወቅት ድርጅቱ ሁለት አማራጮች አሉት። የመጀመሪያው አማራጭ ኤጀንሲው የሚሰጡትን ማስተካከያ ምክረ ሐሳቦች ወስዶ መተግበር አሊያም ይግባኙን ለኤጀንሲው ቦርድ ማቅረብ ነው። ነገር ግን ከሁለት አንዱን አለማድረግ ድርጅቱን ወደሚቀጥለው ከፍ ያለ እርምጃ ማለትም መፍረስ የሚዳርገው ይሆናል። ድርጅቱ ይግባኙን ለቦርዱ አቅርቦ በቦርዱ ውሳኔ ቅር ከተሰኘ ቀጣይ ይግባኙን ለፌደራል ከፍተኛ ፍርድ ቤት ማቅረብ ይችላል። መፍረስና ከመዝገብ መሰረዝ። የሲቪል ማህበረሰብ ድርጅቶች በተለያዩ ምክንያቶች ሊፈርሱ ወይም ስራቸውን ሊያቆሙ ይችላሉ። ከነዚህም ውስጥ የገንዘብ እጥረት፣ የተቋቋመበት አላማ መሳካት፣ ድርጅቱ የተቋቋመበት ጊዜ ማብቃቱ፣ በአስተዳደር የርምጃ ወይም በፍርድ ቤት ተዛዝ ሊሆን ይችላል። አዲሱ የሲቪል ማህበረሰብ ድርጅቶች ህግ ድርጅት የሚፈርስበትንና ከመዝገብ የሚሰረዝበትን መነሻ ምክንያቶች ያስቀምጣል። በህጉ ላይ እንደተቀመጠው የሲቪል ማህበረሰብ ድርጅት በራሱ ፈቃድ ወይም ያለ ፈቃዱ ሊፈርስ ይችላል። በህጉ ላይ በግልጽ እንዳመላከተው ከፍተኛ የድርጅቱ አካላት ማለትም ጠቅላላ ጉባኤው ወይም ቦርዱ የሲቪል ማህበረሰብ ድርጅቱ እንዲፈርስ መወሰን ይችላሉ። የድርጅቱ መተዳደሪያ ደንብም ድርጅቱ የሚፈርስበትን መነሻ ምክንያቶችና ስነ ስርዓት ሊያስቀምጥ ይችላል። ስለሆነም ጠቅላላ ጉባኤው፣ ቦርዱ ወይም ሌላ ስልጣን የተሰጠው አካል ድርጅቱ እንዲፈርስ ሊወሰን ይችላል። የሲቪል ማህበረሰብ ድርጅት በኤጀንሲው ወይም በፍርድ ቤት ውሳኔም ሊፈርስ ይችላል። ይህም የመጨረሻ የእርምጃ አማራጭ ሆኖ ሊወሰድ ይገባዋል። ድርጅቱ ኤጀንሲው ያቀረበውን የማስተካከያ ነጥቦች ለመውሰድ ፈቃደኛ ሳይሆን ሲቀር ወይም ተጣርቶ መኖሩን ማረጋገጥ ሳይችል ሲቀር የኤጀንሲው ቦርድ ድርጅቱ እንዲፈርስ ሊወስንበት ይችላል። በተጨማሪም ድርጅቱ በከባድ የወንጀል ድርጊት ወይም በተደጋጋሚ በቀላል ወንጀል በመሳተፍ ጥፋተኛ ሆኖ ሲገኝ የፌደራል ከፍተኛ ፍርድ ቤት የሲቪል ማህበረሰብ ድርጅቱ እንዲፈርስ ሊወስን ይችላል። በአጠቃላይ የድርጅት ከራስ ፈቃድ ውጪ መፍረስ የመጨረሻ አማራጭ ሲሆን ድርጅቱ ችግሮቹን እንዲፈታ ጊዜ ከተሰጠው ወይም ከባድና ጉልህ የህግ ጥሰት ከፈጸመ የሚመጣ እርምጃ ነው። ህጉ የድርጅቶችን መብት ለማስጠበቅ ሁለት የማስጠበቂያ መንገዶችን ያስቀመጠ ሲሆን እነዚህም የመሰማትና ወደ መደበኛ ፍርድ ቤት የማምራት መብት ናቸው። የመሰማት መብት። የህጉ አንቀጽ 79 የሲቪል ማህበረሰብ ድርጅቶች ላይ ማንኛውም እርምጃ ከመወሰዱ በፊት የመሰማት መብታቸውን ያረጋግጣል። ድርጅቱ ከተከሰሰበት ጉዳይ ላይ መከላከያውን እንዲያቀርብ በቂ ጊዜ ሊሰጠው ይገባል። ድርጅቱም ራሱን መከላከል ይችል ዘንድ ባለስልጣኑ ድርጅቱ ተላለፈ ስለተባለው ህግ በቂና ግልጽ መረጃ ሊሰጠው ይገባል። ከሁሉም በላይ ኤጀንሲው ድርጅቱ ያቀረበውን የመከላከያ ማስረጃ በገለልተኝነት መመርመር አለበት። የመፍረስ ውጤቶች። የሲቪል ማህበረሰብ ድርጅት መፍረስ ሁለት ውጤት ይኖረዋል። ይህም የሂሳብ መጣራትና ከመዝገብ መሰረዝ ነው። የሂሳብ መጣራት ማለት የፈረሰ የሲቪል ማህበረሰብ ድርጅት ሀብትን በማስተላለፍ እዳው የሚከፈልበት ሂደት ነው። ይህ ስነ ስርዓት የድርጅቱን አበዳሪዎችና የባለ ድርሻ አካላት ለመጠበቅ የተቀረጸ ነው። የሲቪል ማህበረሰብ ድርጅቱ ስለመፍረሱ ማለትም በፈቃደኝነት ወይም በፍርድ ቤት በሚወሰን ጊዜ ለኤጀንሲው በ15 ቀን ውስጥ የድርጅቱን ሀብት ይዞ የሂሳብ አጣሪ እንዲሾም መፍረሱን ማሳወቅ አለበት። ኤጀንሲው የሲቪል ማህበረሰብ ድርጅቱ ሀብት አግባብነት ባለው መልኩ በመተላለፍ በድርጅቱ መተዳደሪያ ደንብና በህግ መሰረት መሆኑን ለማረጋገጥ የድርጅቱን ውሳኔ ከመተዳደሪያ ደንቡ አንጻር ሊገመግም ይችላል። ከህብረቶች በስተቀር የሲቪል ማህበረሰብ ድርጅቶች በሚፈርሱበት ወቅት ሀብታቸውን ለመስራቾች፣ ለቦርድ አባላት፣ ሰራተኞች፣ ለለጋሾች ወይም ለአባላት ማከፋፈል አይችሉም። የሂሳብ አጣሪው ከተሾመ በኋላ ቀድሞ የነበረው የድርጅት አስተዳደር አካል ስልጣን አብቅቶ በሂሳብ አጣሪው የሚከወን ይሆናል። የሂሳብ አጣሪው የንብረት ዝርዝር፣ የገንዘብ መግለጫን ያዘጋጃል። እንዲሁም በጋዜጣ ወይም በሌላ መንገድ አበዳሪዎችን ይጠራል። የድርጅቱን እዳዎችና የመፍረስ ሂደትን ለማከናወን የሚያስፈልጉ ወጪዎች ተጠናቀው ከተከፈሉ በኋላ ሂሳብ አጣሪው የድርጅቱን ቀሪ ሀብት በድርጅቱ መተዳደሪያ ደንብ ወይም በህግ መሰረት እንዲተላለፍ ያደርጋል። ከመዝገብ መሰረዝ ሌላው የመፍረስ ውጤት ነው። የሂሳብ አጣሪው ስራውን ማጠናቀቁን ለኤጀንሲው ካሳወቀ በኋላ ኤጀንሲው ድርጅቱን ከመዝገብ ይሰረዛል። ራስን የማስተዳደር ማዕቀፍ። የሲቪል ማህበረሰብ ድርጅቶች ግልጽነትንና ዲሞክራሲያዊ ስርዓትን ያለመ ራስን የማስተዳደሪያ መለኪያ እንዲያዳብሩ ይበረታታሉ። አዲሱ የሲቪል ማህበረሰብ ድርጅቶች
ህግም ድርጅቶች ከፍተኛ የሥራ እና አቋም መመዘኛ እንዲያስቀምጡ ያበረታታል። ከዚህ ዓላማው አንጻር አዲሱ ህግ የሲቪል ማህበረሰብ ድርጅቶች ምክር ቤትን ያቋቋመ ሲሆን ምክር ቤቱም ከኤጀንሲው ከለጋሾችና ከሌሎች ባለድርሻ አካላት ጋር በመመካከር ዘርፉ ሊከተለው የሚገባውን የሥነ ምግባር ደንብና ማስፈጸሚያ ስልት ያወጣል፣ አተገባበሩንም ይከታተላል። በድርጅቶች ምዝገባና አስተዳደር ላይ ለኤጀንሲው እና ለቦርዱ ምክር ሐሳቡን ያቀርባል፣ ዘርፉን ይወክላል፣ ያስተባብራል፣ የራሱን የውስጥ ደንብም ያዘጋጃል። ሁሉም የምዝገባ ያከናወኑ ድርጅቶች በራሳቸው ተሳትፎ በሚመረው ምክር ቤቱ አባል እንዲሆኑ ይጠበቃል። የምክር ቤቱ መቋቋምም ራስን የማስተዳደር ስርዓቱን ያጠናክራል ተብሎ ይጠበቃል።